ሰላም እንዴት ናችሁ? በዚህ ቪዲዮ ማሳያችሁ እንዴት አድርገን ነው ዊንዶው 10 መጫን የምንችለው የሚለውን ነው እና መጀመሪያ ፍላሽን ቡቴብል ከማድረግ ጀምራለሁ ማለት ነው። ለዊንዶው ኢንስታሌሽን አዘጋጃለሁ። እሺ ልምጣና ቡቴብል ለማድረግ የሚያስፈልገኝ ምንድነው? ሩፉስ የሚባል አፕሊኬሽን ያስፈልገኛል። ሩፉስ.አይ ላይ ገባና ሩፉስን ዳውንሎድ አደርጋለሁ ማለት ነው። ዳውንሎድ ኪፕ ለዋለሁ እዚህ ጋር ኦሬዲ ዳውንሎድ አድርጎልኛል። እሱን ከፍተዋለሁ። yes አንደኛ ሩፉስ ነው የሚያስፈልገኝ፣ ይሄው እሱ ከፍቶልኛል። ሁለተኛ ደግሞ የዊንዶው ኢንስታሌሽን ዲስኩ ያስፈልገኛል ወይም ደግሞ ዳውንሎድ ማድረግ ቻለሁ። ለምሳሌ ዊንዶውስ 10 ጌት ኢንቱ ፒሲ የሚለው ዌብሳይት ላይ ላውርደው። እዚህ ጋር ይመጣልናል። ኦፕሬቲንግ ሲስተም ጌት ኢንቱ ፒሲ የፈለኩት ዊንዶው ከዚህ ውስጥ ማምረጥ እችላለሁ። እዚህ ጋር እኔ ግን የፈለኩት ዊንዶው 10 ነው። ዊንዶውስ 10 እሱን ፈልግ። ኦኬ አመጣልኝ። ከዚህ ውስጥ እንግዲህ የተለያዩ ቨርዥኖች አሉ። ከነዚህ ቨርዥኖች ውስጥ አንዱን መምረጥ ነው። እዚህ ጋር አሁን 5 days ago ተለቀቃል ይሄኛው ኦፕሬቲንግ ሲስተም። ስለዚህ አሁን ዊንዶው አወርዳለሁ ማለት ነው። ዳውንሎድ ለዋለሁ 64 ቢት ነው። ኦኬ አሁን ዳውንሎድ ማድረግ ጀምሯል ማለት ነው። እዚህ ጋር እንደምታዩት 5 GB ነው። እንግዲህ እኔ ቀድሜ አውርጄው ነበረ። ከሱ ሄደን ነው ይሄኛው እናቆመው። ኦኬ ዲ ውስጥ ኦኤስ የሚል ፎልደር አለኝ እዚህ ውስጥ ጌት ፒሲ ያወረድኩት አለኝ እዚህ ጋር ማለት ነው። ይሄን ልዝጋው። አሁን እንዴት ነው የምናደርገው? አሁን ፍላሽን ሰካ። ኦልሬዲ ፍላሽ ሰክቻለሁ እዚህ ላይ። ስለዚህ አሁን ልምጣና ሳየው 14 GB ፍላሽ አለኝ ማለት ነው። ስለዚህ ዳይሬክትሊ እዚህ መጣና ፍላሽን መርጠዋለሁ። እዚህ ጋር ኦልሬዲ ተመርጦልኛል ባይ ዲፎልት። አሁን ደግሞ አይሶ ኢሜጅ ነው። አይሶ ኢሜጅ ማለት የዊንዶው ነው ኢንስቶል የምናደርገው ዊንዶው። ስለዚህ ይሄንን ነው የምንመርጠው ማለት ነው። ኦኬ ከዛ ሴሌክት ለውና ወደዚህ ፎልደር ኔቪጌት አደርጋለሁ። ዲ ኦኤስ ጌት ፒሲ ዊንዶውስ 10 ኢንተርፕራይዝ ኦፕን አደርጋለሁ። ኦልሬዲ ይሄን መርጦልኛል። ከዛ ቀጣይ ሆዚሱን ይሄንን ኤንቲኤፍኤስ አደርገዋለሁ። ከዛ ወዲህ ሁሉ ነገር ሴታፕ አድርጌ ጨርሻለሁ። ዳይሬክትሊ ስታርት ብሏለሁ ማለት ነው። ስታርት ሳደርገው ግን ፍላሽ ላይ ያለውን ዳታዎች ያጠፋብኛል። ስለዚህ ፍላሹ ላይ የምንፈልገው ፋይል አለ መኖሩን ቼክ እናድርግ መጀመሪያ። ስለዚህ ስታርት ብሏለሁ። ፎርማት ይሆናል ብሎ እየነገረኝ ነው። ችግር የለውም ፎርማት ያደርገው። አሁን በቃ ይህ ፕሮሰስ ወደ 10 እስከ 13 ደቂቃ አካባቢ የሚፈጅ ነው። ሲሞላ እንመለሳለን። Or go to the sign, link will be in the video. ኦኬ አሁን አርጎ ጨርሶልኛል። ክሎዝ ለዋለሁ። ይሄም ክሎዝ ለዋለሁ ማለት ነው። አሁን ብናየው ፍላሻችንን ኦሬዲ ዊንዶው ኢንስታሌሽን ሚዲያውን እናየዋለን ማለት ነው። ይሄውና ከዛ ዳይሬክትሊ ይሄንን ላፕቶፕ ላይ ወይ ኮምፒውተር ላይ በመሰካት ወደ ዊንዶው ኢንስታሌሽን ነው የምንሄደው ማለት ነው።